ከፉን ዳው ወጥታ ደግፈቶ ተከኛ ኩን ሚዲያ ኬሰን ቃንቄ ሾው ትርበን ትርበን ኢንቶራ ሳተላይት ገዳ ብለሱማ Facebook YouTube ካልስም ብረገ ሰገንታ አዳቲ ሰገንታ ጉያ ሐራኬ ሰቲ ግንግልቻ ህንቀምኑ ካን ሐራቀምኑ ጋፊ ዴቢ አዲ አበሻቶ ኮ ጅንቀምና ሀገጥሙ ረሰገንታ ከኛ ትንወሊንታ ናፈራ ከኛ ከነን ሰገንታ ቃንቄ ሾው ቲፋራታ ተን ዩጅራተን YouTube ቻናል ሊከኝ Subscribe ፒ ጎቹዳን ማሚለው ካዝ ማቲ ቃንቄ ሾው ትደበለማ ቪዲዮን ኩን ወሲን ቶለት ሪዮታ ከሰኒ ሂሮ ግንደገተና ሲንጀና ሰገንታ ጉያ ሐራስኒፍ ቀበደ ዱፈካና ስፖንሰር ካን ጎዳን ጎበና ኤንድ አሶሴት ወጎት ኩልሰዴቲ ኦሊቭ ኦዚ አብካቱማ አመነሙ ማፊ ቁልቁልና ኦጀቹን ማምሎተ ኢሳብረቲ ቤከም ቲፊ ጃለተ ማጉዳ ካን ጎንፈት ጎብና ኤንድ አሶሴት ዋጅረ ደሜ መጋላ ሻርሌክ ኖርዝ ካሮላይና ትበነቹ ኢሳ ገመቹ ጉዳን ስኒፍ ኢፍሳ ኢማበላ ጥያራ ኢማበላ ኮንኮላታ ኢማማቲ ኢማ ኢሚግሬሽኒ አከሱማስ ኢማየካ ዮቀባተ ያጆቶ ማሌኑ ቁነሙ ደንዴሱ ለኮፕስ ለኬኛ ቶኮ ሰደት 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 ጎበና 5 ዮካን ቶኮ ሰደት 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 አፉር ጃተሚ ለማ ሱዶሚ ጃ ደሚሽን ረቲዮ ብልብልተን ኖ አርገቹ ደንዴሱ ኦዴፈኖ ደበለታ ፉሊ ዌብሳይት ኬኛ www.gobana-law.com ረት ንቁነ ሙድንዴሱ ጎበና እንዳ አሶሴት ጎበና እንዳ አሶሴት ሰገንታ ከኛ ጉያ ራ ስፖንሰር ጎቹ ከሰኒፍ ገለተ ጉዳ ቀብዱ ሐዋስኒ ከኛ ቢየ አሜሪካ መጋላ ፌተን ከሰ ጅራተን አቡካቶ ዮ በርባደ ዋንቶ ኮ ሂን ኢፓቲና በላ ኮንኮላታ በላ ጥያራ ኢማማቲ ኢማ ኢሚግሬሽን ኢማ ያካ ከሚፊዩ ጎበና እንዳ አሶሴት ትቃለው ጎዳ አፋን ከሰኒን ተጃጅል አርገቱ ሙጣኖ ወጋ ኩረ ሰደቲ ኦልቀቡ ለኮፕስ ቢልብለሳኒ ቶኮ ሰደት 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 ጎበና 5 ዮኪስ ቶኮ ሰደት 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 አፉርጃተሚ ለመሶዶሚ ጃዲ ደሚሽን ፉል ዌብሳይት ኢሳን www.gobana-law.com የተከበራችሁ የቃንቄ ሾው ተከታታዮች እንግዲህ ዛሬ ለመጀመሪያ ጊዜ አጭር ኢንተርቪው አለኝ በአማርኛ ነጭ አበሻ ነው ከመጨረሻ ፕሮግራማችን ከኛ ጋር እንድትሆኑና Subscribe እንድታረጉ ኤም ቪዲዮ ደግሞ ከወደዳችሁ ከጓደኞቻችሁ ጋር ሼር እንድታረጉና እንጠይቃችኋለን እስከመጨረሻው ከኛ ጋር ሁኑ ዳቦቶ ታደገፈቶ ተከኛ እጋ ሐረከይ ሱማን ቀበከይ ሱማንኪ ያፋንን በከኒ አፋን ብራቲን ዱበና አፋን ብራጋ ፈንጀሩ እንግሊፋ ስንትን ፈካትኒ ነምንን ሐረኦ ብራቅ አቡኩኒ አዲ ጎንደሬ ደሞ ኢትዮጵያዊ አዲዳ ነጭ ኢትዮጵያዊ ማን ይባላል ስማ ማሪ ሆጅስ ቢየበከነ ማሪ ወንድሜ ብራያን ኢዝ ኢዝ ኢን ብርሃኑ ብርሃኑ የብርሃኑ ወደ ብርሃኑ ቀየሩት ለስንት ጊዜ ነበር ከዛ ኢትዮጵያ እዴ ወደ 12 አመት ዘቆዩ 12 አመት ቆየ ኢትዮጵያ ኢትዮጵያ ሄጀ የሁለት አመት ልጅ ብቻ ነበርኩኝ ህፃን ማለት እና ወላጆቼ በስራ ነው የሄዱት እኔ ብቻ እና መጀመሪያ ጊዜ የነሱ ስራ አጋሮ ነበር አጋሮ ኦኬ የሀገራችን ጠቅላይ ሚኒስትር አብይ አህመድ አዎ እዛ አደጉ አይደል በሻሽ አጋሮ አጋሮ ነው ያለው የኔ ከተማ ኦኬ ሶ በየሁለት አመት ህፃን ልጅ ሆነ ነው እዛ ይርኮ ወደ ኢትዮጵያ ግን የተወለድኩ እዚህ ነው ካናዳ እዚህ ተወለድኩ አልበርታ ሬንዲር ማለት ኦኬ የሁለት አመት ልጅ ሆነ እዛ ከሄድክ አጋሮ ነበርክ አይደለም ለብዙ ጊዜ መጀመሪያ ለአራት ወይም አምስት አመት እዛ ቆየሁና ትምህርት ለመጀመር አዲስ አበባ መጣሁ ኦኬ ለትምህርት ነው ወደ አዲስ አበባ የመጣሁ ከቤተሰቦች ጋር ነው ይርኮ እዛ አይደለም እነሱ እዛ ቆየሁና እኔ በየሚሲዮን what's it called now ትምህርት ቤት ኦ የሚሽን ትምህርት ቤት ኦኬ እዛ ቆየሁ ትምህርት አዳሪ ቤት ነበር ኦኬ እና እስከ የስምንተኛ ክፍል እዛ ቆየሁ እንግሊዘኛ እዛ አልጠፋብም
መጀመረ ግዜ ብቻ ወንድሜ እና ነው ሁሉ ግዜ በአማርኛ ስንጫወት ነበር በእውነት። ከዛ በኋላ ትብርት ቤት ከብቼ እንደ ሌሎች ሁሉ እንግሊዘኛ ብቻ ነበር። ከዜሮ ጀመርኩ ድላይ። ግን በየትብርት እረፍት ግዜ አጋሮ ተመለስኩኝ እና እንደ ድሮ እንደ በፊት አማርኛ ብቻ ነበር። ግን አጋሮ አድገ የሁለት አመት ልጅ ሆነ ነው አጋሮ ይርኩ አይደል? ኦሮምኛ እንዴት አልቻልክም እዛ? ስለዚህ ቤታችን ስለ በየግራዝማች መሬት ስለ ነበር ያለ ስላሴ ግዜ ስለ ነበር ቤታችን በየግራዝማች መሬት ነበር እና እርሳቸው ከጎንደር ወጡ። ስለዚህ ከእርሳቸው ልጆች ጋር ስንጫወት ሁሉ ግዜ በየጎንደር ያባረኛ ጎንደር። ግን ሌሎቹ ልጆቹ የኦሮሞ ልጆቹ አማርኛ ይችሉት ነበር። ኦኬ። ስለማሩ አይደለም? አዎ። በዛን ግዜ ደግሞ ብዙ ኦሮምኛ ስለማይወራም ባይለ ስላሴ ዘመን ስለሆነ ኦሮምኛ ለመማርም ችግር አለው ማለት ነው። ወደኛ በተማሰ። ኦኬ። ግን ልጅ ስለ ነበር ኮይን ቀላል ነበር አይደል? ነበር። አዎ። ለወላጆቼ ከባድ ነበር። እነሱ እንኳን ከኛ ነበር። ኦኬ። ታዲያ እንዴት ተመለሰ ወደ ካናዳ ከመጣ በኋላ አማርኛው አልጠፋብም? ጠፍቶብኛል። የልጅ አማርኛ ብቻ ነበር አይደል? አዎ። ስለዚህ አሁን መዝገበ ቃላት ከእንግሊዘኛ ወደ አማርኛ መዝገበ ቃላት ገዝቼ ያንን በየቀን እማራለሁ እና የትልቅ ሰው አማርኛ ለምዳለሁ። ኦኬ። ድሮ የምታውቁ የህፃን ነበር፣ አሁን የትልቅ ሰው እየለመድክ ነው? የትልቅ ሰው አላወቅኩም እና ከሴቶች ጋር አንጫወትም። ስለዚህ ኢትዮጵያን እንዴት ነው የምትገልጻት? እንግዲህ ኢትዮጵያን እንዴት ነው የምታያት? ካናዳዊ ነኝ፣ እዚህ እኖራለሁ፣ እወዳለሁ፣ ግን ልቤ ገና እዛ ቀርቷል ኢትዮጵያ። አዲስ አበባ ትንሽ ኢኛፍ ቱሪስቶች ያስቸግራል። ብዙ መኪናዎች አሉ፣ ሰዎቹ በሳጣ ብዙ አሉ። ስለዚህ ስትረስ ነገር አለኝ። ኤርፖርት የሰው ብዛት እና የመኪና ብዛት ስላለ ብቻ ከዚህ ስትል ስትረስ ይዛል እንጂ እንደ አገርስ አሁን እንደ ኢትዮጵያ እንደ አገር ስታየው አሁን ከኢትዮጵያ ውስጥ የምትወደው ነገር በጣም የምትወደው ነገር ምንድነው? አዲስ አበባ ውጭ በጣም ቆንጆ ነው። እሱም ብቻ ነው የማትወደው? አዲስ አበባ ብቻ አይደለም። ወደ አጋሮ ተመለስኩ። የ2019 ከእህቴ ጋር ሁለታችን እዛ የሀገር ናፍቆት ስለገደለን እዛ ተመለስን እና ቦታችን እየኖርን ማለት አጋሮ ማለት ሆሳይና ማለት ኮልፌ ሰፈር በአዲስ አበባ እዛ ሁሉም አይተናል። ኦኬ። ደግሞ ሁለታችን ለአስራ አንድ ልጆቹ ስፖንሰርሺፕ እናደርጋለን። ኦኬ። ከዚሁ እና አንዳንዱ ዘንድሮ ለዋናቸው ደግሞ አንዳንዱ ደብረ ብርሃን ናቸው። ኦኬ። ስፖንሰር አድርጋችሁ የምታስተምሯቸው ነው? እነሱ ስፖንሰር አደርጋለሁ። እነሱ መጎብኘት አስፈላጊ ነው አይደለም? አዎ፣ በጣም እንጂ። አሁን ተመልሴ በ219 ተመልሼ እጃለሁ አልክ። ስትሄድ አጋሮ እንዴት ነው? አልተቀየረችም ከዚህም በፊት? እንደ ድሮ በጣም ስምር ነበር። አልቀየርም። አዲስ አበባ ግን ልዩ ነው። አዲስ አበባ በጣም ተቀየረ። ፍጹም ግን አጋሮ እንደ ድሮ ነበር። በጣም ደስ ብሎኛል። ከኢትዮጵያ ምግብ ምንድን ነው የምትወደው? የኔ የምወደው የዶሮ ወጥ። ዶሮ ወጥ ነው የምትወደው? የመሬ ጥብስ። የመሬ ጥብስ እንደዚያ ሁሉ ጊዜ እበላለሁ። አዎ፣ ብዙ ጊዜ ለእኔ ለአራት አምስት ጊዜ አይቻለሁ። አንዳንድ ቀን ደግሞ የባህል ልብስ ለብሰህ ነው የምትመጣው። እዚህ መጣሁ። አዎ፣ አንዳንድ ጊዜ የባህል ልብስ በጣም ኢትዮጵያን በጣም ነው የምትወደው። ከዛ ላይ ነው ማየት የባህል ልብሱን በጣም ትወዳለህ። ለወደፊቱ አሁን ኢትዮጵያ ገብተህ የመኖር ፍላጎት አለ? እዚሁ ነው የምትኖረው? እዚሁ ነው የምትኖረው? ግን ትመላለሳለህ አይደል? አንዳንዴ ወደ እዛ ሲቹዌሽን ኮቪድ 19 ያስቸግራለሁን ባለው፣ ግን ከዛ በኋላ መሄድ እፈልጋለሁ በጣም። ከኢትዮጵያ ውስጥ የማትወደው ነገር? የማልወደው ብቻ የአዲስ አበባ ክብደት አይደለም፣ የሰው ብዛቱ። ግን ሌላ ነገር በጣም እወዳለሁ። ሁሉን ትወዳለህ? አየሩን፣ ሁሉን፣ ህዝቡን ደብ ቀርቷል እዛ። ስለዚህ የኔ ሀገር ነው አይደል? አግብታል? እዚያ ሚስት አለ? እሷ አረፈች ሁለት አመት ከዚህ በፊት። ሶሪ ሶሪ። በአንድ ሀበሻ አልነበረችም። እዚሁ ካናዳዊ ነች። ካናዳዊ ነበረች። አሁን ልጅ ደግሞ ለዌስት ጀት ነው የሚሰራው።
አብራሪ ነው? አዎ ትልቁ አዎ እዚህ ወስቴ ለወስቴ ፓይለት ነው። ኦኬ። ሌላው ደግሞ ፓይለት ነው ግን በየከርቢን ይሰራል። ኦኬ። ሰን ፖርቶሪኮ ፖርቶሪኮ እና ትንሽ ኤርላይን አለ። ኦኬ። ሁለት ልጆች አሉ? ሁለት ወንድ ልጆች። ሁለቱም አብራሪ ናቸው? አዎ። በጣም ደስ ይላል። እነሱስ እንዴት ናቸው? ኢትዮጵያ ሄደዋል? ከኔ ጋር? አዎ። ከዚህ በፊት ከዛሬ በፊት 20 አመት እዛ በፊት አብረን ሄደን ነበር። ሁሉ ነገር ለሱ ሳያቸው በጣም ወደደ። ከልጆቹ ጋር ሁሉ ይጫወቱ ነበር። የሁለት ፓይለቶች በየጎማ ላይ ይገላበጣሉ። ቤት የኢትዮጵያ ምግብ እያበሰልክ ነው የምትበላው? እንደ የፈረንጆቹ ነው የምትበላው? የፈረንጅ ብቻ የእናት ምግብ መብላት እዚህ በቃለሁ አይደል? የሬስቶራንት በቃለሁ መስራት አልችልም። ኦኬ። ቤት ውስጥ አሰራም? አይደለም፣ አልችልም። ግን ከአንተም የምወደው ነገር ጠባዮችን ባየው ቁጥር አሁን እኛ ጋር ስትመጣ ስለ ኢትዮጵያ ለሌላ ነጮች ለማያውቁ እያስተማርክ ነው በየጊዜ አያለሁ። ስለ ባህሉ፣ ስለ ምግቡ እንዴት እንደሚበላ ከሰው ጋር በጣም ትግባባለህ። ሰዎችን እያናገርካቸው ያንን የለመርከው እዚህ ነው? እዛ ነው ኢትዮጵያ ነው? እዛ ነበር። ኦኬ። ካንተ ጸባዮች ሌላ ልዩ የሆነ ጸባይ አለበት። እንደ ነጮቹ አይደለም። ብዙ ጊዜ ሳይ ያው ከለርህ ነጭ ነው፣ ግን ስራ ላይ እኛ ጋር ስትመጣውን እንደ ኢትዮጵያዊ ነው የርክ ሰውን የምታናግረው። እንደዚህ ሀገር ሰዎች አይደለም። እዚህ ሀገር ሰው አሁን የጎረቤት እንኳን ሆነ ሰውን አናግረው ሜቢ ሃይ ብሎ ነው የሚያልፈው። አንተ ግን እየሄድክ ሰውን እያናገርክ እንደምን ናችሁ፣ ሰላም ናችሁ፣ ምግቡ እንዴት ነው የሚለውን ነገር ኬት ነው የተማርከው? እዚህ ነው ከኢትዮጵያ ነው የተማርከው ብዬ እዛ ተማርከው። ግን እንደዚህ ነኝ እዚህ አይደለም። እህቴ እንደዚህ ነች። እናንተ እንዲሁ እያስታወቃል። ለእኔ እንዴት ታውቃለህ? ኢትዮጵያኖች እንዲሁ እያስታወቃል አለ። እዛ ስላደግኩኝ አውቃለሁ። ስለዚህ እሺ ጥራስልኝ እላለሁ። አንዳንድ ጊዜ ኤርትራዊ ነኝ ትመስላላቸው። ሰዎች ደግሞ አንተ በአማርኛ ስታናግራቸው ስፔሻሊ አበሻዎቹ ይደነግጣሉ። ይሄ ይወደዋል። ይሄ ጥሩ እና እነሱ ይወዳሉ። ይደነግጣል። ይችላል እንደ አማርኛ ሰውዬ እያሉ ነው የሚደነግጠው። አንዳንድ ጊዜ አንተ በአማርኛ ስትታናግራቸው የማያስቡት ነገር ነው። አንተ እንደኔ ነው፣ ከኔ በላይ ነው እንደውም አንተ የምትናገረው። አማርኛ በደንብ ነው የምትናገረው። ለሌ በደንብ አልችልም። ትንሽ ይችላል። ኢቨን ላይክ በኢትዮጵያ ውስጥ የሄደን ጊዜ 2019 ወደ ባህር ዳር ሄዳ ነበረ እና የናይል ወንዝ እዛ ነው የሚጀርብ መጀመሪያ ቦታ ለዋለ እና ፏፏቴ እዛ ይገኛል። ግን በጣም ቆንጆ ነበር። እሺ በእግር ስንሄድ እዛ ለማየት ሴቶቹ አንዳንድ አበሻ የሀገር ልብሶች እና ምናምን ይሸጣሉ አለ የሚሸጣው እና አንዷ ወደ እኔ አዞረች እና ዮ ዩ ካን ባይ አይ ጊቭ ዩ ቺፕ አለች። እኔ አይ ይቅርታ እንግሊዝኛ እንዲህ አልችልም። ደነገጠች። ሌሎቹ ሁሉም ሳቁ። በጣም የገረመ ነገር ደግሞ ምን አለ፣ አሁን በአማርኛ በመቻል ብዙ ጊዜ አማርኛ አያውቅም ብሎ ሰው ስለ አንተ ነገር እየተናገረው እየሰማ ነገር አለ። እንኳን እዛ አዲስ አበባ የነበርኩኝ ጊዜ ወደ ሆቴል ስሄድ መኪናውን ወደ እኔ አዞረኝ እና ባታለኝ መስኮት አወረደ እና ብር ስጠኛል። Didn't think I knew I'm Eric, right? የፈረንጅ ደሃ ነኝ። ቢስትሮ ነኝ፣ ቆሮሻጭ ነኝ። አንዳንድ ጊዜ ወያላ መሆን ይቻለኛል። እየታለገ ሲሳቅ ሄዱ። የፈረንጅ ደሃ ነኝ ምንም የለኝም አልከው። እየታለ የፈረንጅ ደሃ ብቻ። የኛ ትምህርት ቤት የኮልፌ ሰፈር ነበር አካባቢው። ቆንጆ ሰፈር ነበረ። በሱ ጊዜ ሁሉ ጫካ ነበር አይደል? ዛሬ ፍሪዌይ አለ፣ ቤቶች ወዱ። የቆሻሻ ሰፈር ነበረ። ኮርስ የድሃዎች ነበር።
የኛ ትብርት ዘር ውስጥ ጫካ ነበር። አልወደኩም ለምን ከየኔ ቤተሰብ ጋር መኖር አይቻልም። ስለዚህ እነሱ አጋሮ ነበሩ እኔ አዲስ አበባ ለዘጠኝ ወር ነበርኩኝ። ስለዚህ ይሄ ነገር አልወደኩም። አሁን እዚህ ምንድን ነው የምሰራው? እኔ ፒያኖ ሰሪ ነኝ። ኦኬ። የተበላሸ ፒያኖ ነው? ፒያኖ ተጫውታል? አጫውትም ግን ፒያኖ ቱነር ማለት። ኦኬ። ስለዚህ አንዳንድ ግን በየአመት ያስፈልጋል አለ። ኦኬ። ቱን ማድረግ። ኦኬ። እና ለ16 አመት የፎቶዎች ነበርኩ። ኦኬ። ኦኬ። ካሜራማን ነበርኩ ማለት? ካሜራ እዚያ እዚ እዚ ሀገር እዚ ነበር። ኦኬ። ቪዲዮ ነው ካሜራ ብቻ ነው ፎቶ? ቪዲዮ ነበር። ኦኬ። ጀስት ፒክቸር ግን ድሮ ጊዜ ኮንዳክተር ነበር፣ ባንድ ዳይሬክተር። ሶ የኦርኬስትራ ኮንዳክተር ለ26 አመት ነበርኩኝ። እና አሁን ሽማግሌ ነኝ። ሽማግሌ ጡረታ ወጣል? አዎ። ኦኬ። ወጣል። ኦኬ። ድሮ ቤተሰቦች ለምን ነበረ ወደ ኢትዮጵያ እየሄዱ? እነሱ በየሚሽነሪ ስራ ነው የሄዱት። እና ለ15 አመት እዛ ቆዩ። ኦኬ። መጀመሪያ ጊዜ እኛ ልጆች አማርኛ በደንብ መናገር የማትችሉበት ችሉ ነበረ። እነሱ ግን ከባድ ነበር አይደለም ነበር። ግን ሌላ ጊዜ ወይም 5 ወይም 8 ዓመት ከዛ በኋላ ወላጆች ልክ እንደ ሀበሻ መናገር ይችሉት ነበር አማርኛ። ኦኬ። ለምዶ በጣም ልክ እንደ እናንተ እንደ ፈረንጅ አልነበር አልመስለም። አንተም በደንብ እኮ ነው የምትችለው። ያው ቀስ ብሎ አንተን ማናገር ነው እንጂ የሚያስፈልገው አክሰንት እንኳን የለም ትናገራለህ። እንደ ከኔ በላይ ነው የምት እኔም ራሴ ያዝ ያዝ ያ ልጅ ስለነበርኩኝ የኔ ቋንቋ የመጀመሪያ ነበር። ስለዚህ ምናልባት ከኔ እና ከአንተም የሚበላለጥ የለም፣ ሁለታችንም አንድ ነው የምንችለው። ቆንጆ ትናገራለህ ማለቴ ነው። አክሰንቱ ችግር አይደለም፣ ግን ቮካቡላሪ ለሌላ ከባድ ነው። ትልቅ ሰው ዘፈንስ ትችላለህ ከአማርኛ? እኔ ዘፈን አልለመድኩም። የልጅ ዘፈን ምናልባት አንድ ጊዜ ሹም ቦራዱቤ ሹም ቦራዱቤ አገኘበት። አንድ ጊዜ ትምህርት ቤታችን ኃይለ ሥላሴ መጡ። ዛሬ ምክንያቱ አላስታወስም፣ ግን መኪናውን ጣቢያውን ስገባ ያንን አስታውሳለሁ። እና እኔ አሁን ሲቀርበኝ እንደዚያ አይቻቸዋለሁ። ከዛ በኋላ ምናልባት ስለዚህ ሁላችንም የፈረንጅ ተማሪዎቹ በየቀን ትምህርት ሳጀምር ቆመን ነበረ፣ የሀገር መዝሙር ዘመርን ማለት ነው። ኢትዮጵያ ሆይ ታስታውሳለህ? ኢትዮጵያ ሆይ እስቲ በልል። ኢትዮጵያ ሆይ ደስ ይበልሽ፣ በአምላክሽ ኃይል በንጉስሽ፣ ተባብረዋል ኃይለኞችሽ፣ አይነካም ከቶ ነጻነትሽ፣ ብርቱ ናቸው እና ተራሮችሽ፣ አትፈሪም ከጠላቶችሽ፣ ድል አድራጊውን ንጉሳችን የኑሪን እኛ ክብራችን። እኔም አልችልም። ባለፈው ጊዜ 2019 ኢትዮጵያ ልትሄድ እኔ ጋር ስትመጣ ከጠቅላይ ሚኒስቴሩ ጋር ልንገናኝ ነው ብለኝ ነበረ። ተገናኛችሁ? አልተገናኘ። እርሳቸው በየኔ ከተማ ነው ያድጓል። አጋሩ እሺ። ይሄ ፈረንጂ ሰው ነው፣ አማርኛ ትንሽ ይችላል። እኔ የጋሮ ልጅ ነው ይምጣ እና ሚውቹዋል ፍሬንድ ነበረ አዳነች፣ የሚኒስትር ኦፍ ፋይናንስ እና የእህቴ ጓደኛ ነች። እና ትሩ ሄር አዳነች አበበ። እሺ። እና ለስብሰባ ከእርሳቸው ጋር ጋበዙ። ግን ችግር አገር ውስጥ ስለነበረ አልተገናኘ። እዛ ግን ሄደ ነበረ። አልተገናኛችሁ? አልተገናኘ። ግን በስፋት ተገናኘ። አዳነች አዳነች አበበ አሁን የአዲስ አበባ ምክትል ከንቲባ ነች። ከንቲባ ሆናለች። የእሷ ቦታ ሄደን ነበር። ኦኬ። ለወደፊቱ ግን ስትሄድ ያው እንደምትገናኙ ነው? ወደፊት ፕላን አሁን የለኝም።
ሆስፒታል ነበርኩኝ እዚህ ባክ ኢን ጁን ሲሪየስ ነበር። ስለዚህ ምናልባት ወደ ውጭ ካናዳ ውጭ መሄድ አሁን ከባድ ነው ለእኔ። ኦኬ። ጤና እንደ ድሮ አልነበረ። ኦኬ። ትንሽ ጤና ችግር አለበት። በጣም እናመሰግናለን ዛሬ እዚህ ቦታ ተገኝተህ ከኛ ጋር አጭር ኢንተርቪው ስላደረክ እናመሰግናለን። ቃለ ምልልስ ይባላል በአማርኛ። ለወደፊቱም አመት በዓል ላይ ደግሞ አብረን ምግብ እየበላን እሺ ያው አዎ እንደገናም እናረጋለን። እሺ ግን ለጋበዝ ቀኝ አመሰግናለሁ። ችግር የለውም። በጣም ቆንጆ ነገር ነው። እሺ ሜሪ እናመሰግናለን። ክብራት እና ክብራን ናቸው። ቆንጆ ሰዎች ናቸው። ወደኛ ኢትዮጵያኖች ለኔ በጣም የሚወዱ ሰዎች ናቸው። ታንክ ዩ። በጣም እናመሰግናለን። እኛም ያው መጨባበጥ አይቻልም በኮሮና ምክንያት እንዲህ እየተራራቅን ነው የምንቀመጠው። ሌላ ጊዜ ደግሞ እንደ ኢትዮጵያ ባህል እየተቃቀፍን እየተጨባበጥን እንሞክራለን። ሰላም ዋሉ። ስለተከታተላችሁን በጣም እናመሰግናለን። ይሄ የእናንተ ፕሮግራም ጊንግልቻ ነው። ዛሬ ሁለተኛ ጊዜ ነው በአማርኛ ያቀረብ ነው። ብዙ ጊዜ በኦሮምኛ ነበር የማቀርበው። እስካሁን ከኛ ጋር ስለሆናችሁ እናመሰግናለን። ወጎት ኩል ሰደቲ ኦሊቭ ኦዚ አብካቱ ማ አመነሙ ማፊ ቁልቁልናን ኦጀቹን ማምሎት ኢሳብረቲ በከም ቲፊ ጃለተ ማጉዳ ከንጎን ፈቲ ጎብና እንደ አሶሴት ዋጅረ ደሚ መጋላ ሻርሌክ ኖርዝ ኬሮላይና ትበነቹ ኢሳ ገመቹ ጉዳን ስኒፍ ኢፍሳ ኢማበላ ጥያራ ኢማበላ ኮንኮላታ ኢማማቲ ኢማ ኢሚግሬሽኒ አከሱማስ ኢማየካ ዮቀባተ ያዶቶ ኮመሌኑ ቁነሙ ደንዴሱ ለኮፕስ ለኬኛ ቶኮ ሰደት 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 ጎበና 5 ዮካን ቶኮ ሰደት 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 አፉር ዛተሚ ለማ ሱዶሚ ጃ ደሚሽን ረቲዮ ብልብልተን ኖ አርገቹ ደንዴሱ ኦዴፈኖ ደበለታ ፉሊ ዌብሳይት ኬኛ www.gobana-law.com ረቲ ንቁነሙ ደንዴሱ ጎበና እንዳ አሶሴት